سلام دمنا الله شوني سامي بالالو بزي فيديو لاي ماسات يفلكو سلا musical بارنا phrasing نو بارنا phrasing موسيقى نيو تزامارو شيء ميتا كما تشوا system وش ناتشوا زمان موسيقى نانستاند امارك مالت نو phrasing لما سالي عند مزموران سيساف عند paragraphs مسمارو تشالو يما جمارا مسمار عند phrase ليوني تشلال بار دمو عند phrase سيزامر رزمة تون لما وقع من نقطرو أقطاتر بار بلن تروح لما مالتنا لما سالي مزمور لزمر لا شوانا يتيرو ستاد سام مزمور يخوا علىين أي رساو يفتين لما يعز سرقالهو ودا يهوت مدرشاهي وقعو ببرتاهي جيور سالهون عون السو مزمور عرات عرات يقطر يميد አቋጣ አራለው ማለት ነውና አራቱን አንድ ባር እንላቸዋለን ማለት ነው አራት አራት ቢት እየቆጠረ የሚሄድ ባር አለው ማለት ነው ሌላ መዝሙር ልዘምርላችሁ የተመስገን ማርቆስ መዝሙር ነው መሰለኝ ነው አንተ ለኔ መልካም ነረኔ ለኔ ጌታ ለኔ መልካም ነለኔ ለኔ አንተ ለኔ መልካም ነለኔ ለኔ ጌታ ለኔ መልካም ነለኔ ለኔ አሁን ይመዝሙር 7 7 የቆጠረ ነው የሚለው ስለዚህ አንድ ባር ውስጥ 7 ቢቶች አሉ ማለት ነው የመጨረሻ አንድ መዝሙር ሌላ ላንሳላችሁ የማን እንደሆነ አላውቅም መዝሙሩ መስጋና መስጋና ዘማሬ ዘማሬ በእልልታ በእልልታ በሽብሸባ በሽብሸባ ይዤ አሁን ይሄ መዝሙር 66 አቆጣጣራሉ የተለያየ መዝሙሮች አሉ የተለያየ አቆጣጣራና phrasing ያላቸው እነዚህ ነገሮች ማወቅ ለምን ይጠቅማል አንደኛ ነገር የምናረጋውን ነገር ሁሉ አውቀን ማረጋ አለብን አንደስታንድ አርገን ማረጋ አለብን ማለት ነው ሌላኛው አሁን በተለይ ቤተክርስቲያን ውስጥ መዝሙር የተለያየ መዝሙሮች ይዘመራል በተለይ ደግሞ እነዚህ ተቀጣጥለው የሚዘመሩ መዝሙሮችን ስናስብ ያንዳንዱ መዝሙር የተጻፈበት ባህሪ አለው አቆጣጣሩና phrasing-ው ማለት ነው ስለዚህ ብዙ የተለያዩ መዝሙሮች በሚዘመሩበት ጊዜ እነዚህ የተለያዩ phrasing-ዎች ባሮች clash አረጋሉ ማለት ነው ስለዚህ በጣም ይቀያየራሉና መዝሙሩን ጥሩ አርጎ ለመዘመር ጥሩ አርጎ ለመጫወት ያስቸግራል ሌላ ደግሞ ሰዎች አሁን አብረው እየዘመሩና ያጨበጨቡ ከሆነ congregation ሰዎች መዝሙሩ በጣም የሚቀያየር ከሆነ ባሩ እስኪ ሚሳባበር ወይም ደሞ አቆጣጣሩ phrasing የሚቀያየር ከሆነ ለማጨብጨብ ይከብዳል ማለት ነው እና እንደውም ብዙ ጊዜ ኢትዮጵያ ህዝብ ማጨብጨብ አይችልም ያሉ ሰዎች አውራሉ ግን እሱ እነት አይደለም እንደዚህ የሚያስቸግር መዝሙሮች ስላሉ የሚያስቸግሩ ሳይሆን የሚቀጣጠሉ አብሮ የሚዘመሩ መዝሙሮች ስላሉ አንዳንዴ ከባድ ነው አብሮ ለማጨብጨብ ሌላ ደሞ ምንድነው የሚጠቅመን ኪበ ፒያኖ የሚጫወቱ ሰዎች ብዙ ጊዜ ኢትዮጵያ ቤተክርስቲያን ውስጥ 99% በኪቦርድ ነው መዝሙሮችን ምንጫታቸውና ኪቦርድ ላይ የሚሰሩት ቢቶች እነሱም 99%ዎቹ በአራት የሚሰሩ ናቸው በተለያየ አርጎ መስራት ይችላል ግን ብዙዎቹ የሚሰሩት በአራት ነውና በአራት በሆነ ቢት ላይ የሶስት ወይም የሰባት የስድስት መዝሙር ሲዘመር የሚፈጠረው ቻሌንጅ አለ ማለት ነው ያ ስለዚህ ጥሩ መዝሙርም ደሞ ጥሩ አርጎ ለመስራት በባንድም ሲሰው ሲጫወተው እንደዚህ ብዙ different ሐሳብ ያላቸውን መዝሙሮች መዘመር ያስቸግራል ማለት ነው ወይም መጫወት በመሳሪያዎች አንዳንዴ ጥሩ የተሻለ ስሙዝ የሆነ ነገር ለማስራት እነዚህ ነገሮች አቆ አንድ አይነት ባህሪ ያላቸውን መዝሙሮች ፈልጎ ማግኘት ይጥይራዳል ማለት ነው ኦኬ እንዴት አርገ ነው እነዚህ አይነት ነገሮችን مناስተካክለው ወይም ደግሞ አንደርስታንድ እናደርገው አንድ እንደ እኔ ቀደም እንደገለጽኩት በመቅጠር ነው መዝሙሮቹና ባርና phrasing-ን አንደርስታንድ ማድረግ ነው ሌላ ዘማሪዎች መዝሙር ስንጽፍ መዝሙራችንን ባህሪ ማወቅ አለብን እንደዚህ ነው አዝማቹና ቁጥሩ ተመሳሳይነት ሐሳብ ቢኖረው ጥሩ ነው ሪፒቲቲቭ የሆነ ነገር ነው ሁሉም ነገር ስሙዝ ይሆናል በተለይ አሁን በዚህ ዘመን ብዙ ዜማዎች በአንድ መዝሙር ውስጥ ባሉበት ጊዜ በጣም መጠንቀቅ አለብን ወደ 4 6 ዜማ ያላችሁ መዝሙሮች ብዙዎች አሉና ሁሉም መዝሙር የተለያየ ባርና phrasing ካለው መዝሙሩ ሪፒቲቲቭ የሆነ ጥሩ አይዲያ ሊኖረው ያስቸግራል ማለት ነው ዘማሪዎች ደግሞ ከየና ይሄ ነገር አንደርስታንዲንግ ከሌላቸው ሙዚቀኞች ጋር ሄዶ መዝሙሮቻቸውን በሚያሰሩበት ሰዓት ሙዚቀኞች ቁጭ ብለው ከዘማሪዎቹ ጋር አብሮ ተዋይቶ ተመካክረው ያን ነገር ቢያስተካክሉ
በኋላ እነዚህ መዝሙሮች ተመልሰው መተው ቤተክርስቲያኑስ መተው እኛን you know challenge ያረጉንም ማለት ነው I hope ይሄ ነገር ይጣቀማል ለኔ በጣም ጠቅሞኛል ይሄን ደሞ ያነሳውበት ምክንያት የሆነ አንድ መዝሙር ወይም ዘማሪን አታክ ለማድረግ ሳይሆን just የሆነ ነገር you know بناسب سلازي نغير يردان على انين يرداي نو اهونم دمو اسبالو سلازا هولي مزمور بمسرابتنا بماطنا بتي جي بليز كومنت ارغو استايتاچو نغروني جيزياچوم سلاسطاچوني امسغنالو سلا هولوم نغير اغزابيري مسكن اغزابيري باركاچو ثانك يو